ጓደኛ ወንድም ማለት እንደዚህ ነው አይታችኋል አደለ የአብርሽና የማርክን ቪዲዮ በጣም እኔ እንጂ አላቅምና የጓደኝነት ጥግ የወንድምነትን ጥግ ነው እየውጥ እና ሁላችሁም እንደዚህ ብትሆኑ ብዬ አሰብኩኝ ምክንያቱም አስቡት እኔ በራሴ ያሰብኩት እና እኔ አብርሽ በሆን ምንም ወንድሜ የእናቴ ልጅ ራሱ ቢሆን ማለት ነው እንደዚህ ራሱ አልለውም ጭራሽ ምንም ባላረገው ምንም ባላጠፋ መቶ 5 ሺህ ብር አምጣ እኔ መቶ 5 ሺህ ብር አዋተን መኪናውን አውጣ መኪናውን ደግሞ ቀስ ብዬ እኔ አሰራዋለው ነው ያለው ነገር ግን እኔ ብሆን ማለት ነው እንኳን እንደዚህ ልረጋጋና ቁጭ ልል በቃ አብድ ነበረ ብዬ አስባለሁ እንኳን ማለት ነው በቃ አውጣ ምናምን አያገባኝ ምናምን ነበረ ምለው ማለት ነው ግን በቃ ታቃላችሁ አብሪሽ በጣም ተናዳጅ ነው ሲናደድ የሚያደረጉን ምናምን ብሎ ብዙ ሰው ያወራል ነገር ግን አያችሁት እንደዚህ ነው ይኸው ካሜራ እንዳለ እንኳን ሳያቅ ነው በቃ ቁጭ ብሎ እንኳን በቃ ራሱ ማስበ ጊዜ ነው የሰጠው ለራሱ ማለት ነው ቁጭ ብሎ እያሰበ ነበር እና እኔ በጣም ነው የገረመኝ ማለት ነው እንደዚህ በዚህ ሰዓት እንደዚህ ሁለቱም የዋ ስለሆኑ ነው መስለኝ ሁለቱም ምርጥ ወንድሞች ስለሆኑ ነው የምሬን ነው እኔ ከልቤ ነው መወዳቸው ማለት ነው እና ብቻ በጣም ደስ ብሎኛል እንደዚህ በመሆናቸው እና የኢትዮጵያ ህግ ለዘንባባ ሶስት መቶ ምናምን ሺ ነው ለዛውም ማለት ነው የምትከፍሉት ነገር ግን ምናለ ለሰው ህይወትም እንደዚህ በቃ ህግ በወጣ አንድ ለማብራት ለገጨሰው ሰው አንድ ሚሊዮን ብር የምትከፍሉ ከሆነ የሰው ልጅ መግጨት አደለም እንኳን ገለው እንኳን በሁለት ዓመት ወይም ደግሞ በአንድ ዓመት እስር የሚለቀቁ አሉ ምንም አይነት ካሳስ አይከፍሉ ማለት ነው ስለዚህ መጀመሪያ ለዛንባባ ወይም ደግሞ ለአበባ ወይም ደግሞ ለማብራት ህግ ሳታወጡ ማለት ነው እስቲ ለሰው ልጅም ህግ አውጡ ትክክለኛ ህግ ማይሻር ህግ አውጡ እስቲ እናንተ ለዛንባባ ስለገጨ የሆነ እንደ ማስታወቂያ እየሰራችሁ ስለሆነ ለሰውም ህግ አውጡ እኔ ግን በቆሻሻ እንደዚህ መንገድ ላይ በየቦታው የሚጣሉ የኢትዮጵያ ቆሻሻ ወይም ደግሞ ይሄ ወንዶች በየቦታ ይሸኑ የለ እሱን የሚሸኑት ነገር ምናምን ህግ ቢወጣ ደስ ይለኛል እዚህ ጋር የሚሸና ሰው እንደዚህ ይከፍላል ቢባል ወይም ደግሞ ኢትዮጵያ ውስጥ የየትም ቦታ እንዳይሸና ቢባል ደስ ይለኝ ነበረ እሱ ህግ ቢወጣ ጥሩ ነው የምሬን ነው ነገር ግን ይሄ ይህን እኔ የገረመኝ እኮ ተውት ባለቤቶች እነዚህ ሀብታሞቹ ይክፈሉ ገጭቶ እንኳን ማለት ነው ነገር ግን ብዙ ተቀጣሪ ብዙ ለፍቶ አዳሪዎች አሉ የሰውን መኪና የሚይዙት ማለት ነው እነሱ ከየታምቶ እንዲከፍላችሁ ነው ቆይ በወሩ እንኳን እንዴ በአመት የማያገኙትን ነገ ደግሞ ማታ ማናችሁም እንዳትቀሩ መዳን ዩቱብ በሚለው ማርክ ኢንተርቪው ይጠየቃል ማለት ነው ማናችሁም እንዳትቀሩ